አርቲስት ቻች ታደሰ ላለፉት 25 ዓመታት የተለያዩ የበጎ አድራጎት ድርጅቶች አምባሳደር ሆና ሰርታለች። የበጎ አድራጎት ስራዬ በተደበላለቀ ስሜት የተሞላ ነው የምትለው ቻች፣ ለሀገር መስራት፣ ትውልድን ማነጽና ከወገን ጎን መሆን የሚያስገኘው ደስታ ይሎ ፈተናዎቹ እንደተሻገረቻቸው ነው ለፋና ብሮድካስቲንግ ኮርፖሬት የገለጸችው። በጎ አድራጎት ማለት ለእኔ ህዝቤን የምደርስበት፣ አገሬን የማነሳበት፣ ትውልዱን የተሻለም ህይወት እንዲያገኝም ያደረግኩበት ስጦታዬ ስለሆነ እግዚአብሔርን አመሰግነዋለሁ። በሀገሬ ላይ ይህንን ያህል ፍቅር ያገኘሁበት ከህዝቤ ዛሬ ትናንት የጀመርኩት አይደለም፣ ለረጅም ጊዜ ስሰራበት የቆየሁት ነው። የበጎ ምግባር ስራ ውዳሴን ከመሻት የመነጨ አይደለም። ለመንፈስ ከሚሰጠው እርካታ ባሻገር ግን የረዥም ጊዜ ድካሙ ፍሬ ሲያፈራ ከፍ ያለ ከበሬታ የሚያስቸር ነው። አርቲስት ቻች ታደሰና ሌሎች በበጎ ስራቸው መስጉን ሰዎች ከጠቅላይ ሚኒስትር አብይ አህመድ የእውቅና ሽልማት ተበርክቶላቸዋል። የሰላም ሚኒስቴር የሚያስተባብረው ብሔራዊ የበጎ ፈቃድ ማህበረሰብ አገልግሎት አምባሳደር ሆነውም ተሹሟል። ሰላም የሁሉም ነገር መሰረት ነው የሚለው የሰላም ሚኒስቴር በጎነት ለአብሮነት በሚል መሪ ሀሳብ ነው አዲስ መርሃ ግብር የጀመረው። በመስጠት ውስጥ መተዋወቅ፣ መከባበር፣ መዋደድ ከዚያም ከፍ እያለ ሲሄድ ብሔራዊ መግባባትን ይፈጥራል የሚሉት የሰላም ሚኒስትር ወይዘሮ ሙፈሪያት ካሚል የበጎ ፈቃድ አገልግሎቱ ለማህበረሰብና ሀገር ለውጥ መሰረት የሚጥል ህዝቦችን ይበልጥ የሚያቀራርብ ነው ብሏል። ከፋና ብሮድካስቲንግ ኮርፖሬት ጋር በነበራቸው ቆይታ በጎነት ውስጥ መስጠት አለ፣ ሰላም ውስጥም መስጠት አለ። በጎነት በመስጠት አማካይነት የሚፈጸም የሚከናወን መልካም እሴት ስለሆነ ይሄንን በማድረግ የዘላቂ ሰላም ግንባታን አብሮነትን ለማምጣት ትልቅ መሳሪያ ሆኖ ያገለግላል የሚል እምነት ስላለ ነው። ይሄ የእያንዳንዱ ሰው ጥረት ተደምሮ ማህበረሰብን በመቀየር ሂደት የማህበረሰብ ለውጥ ለሀገራዊ ለውጥ የራሱ ትርጉም ስላለው የተሰናሰለ የተዋሃደ ህብረተሰብ ከመገንባት አንጻር ትልቅ ፋይዳ አለው እና ብሔራዊ መግባባት በመፍጠርም ለብሔረ ሀገር ግንባታም የራሱ ትርጉም ይኖረዋል። በብሔራዊ በጎ ፈቃድ ማህበረሰብ አገልግሎቱ ለመሳተፍ በመላ ሀገሪቱ ከ116,000 በላይ የከፍተኛ ትምህርትና የቴክኒክና ሙያ ተመራቂዎች ተመዝግበዋል። በመጀመሪያው ዙርም 10,000 የሚሆኑት ለሁለት ወር ስልጠና ወስደው የአንድ ዓመት የበጎ ፈቃድ አገልግሎት ይሰጣሉ። መርሃ ግብሩ ከዚህ ቀደም በተበጣጠሰ መንገድ ይካሄድ የነበረውን የበጎ ፈቃድ ስራ ተቋማዊ ቅርጽ እንዲይዝ በማድረግና ባህል ሆኖ እንዲዘልቅ ከፍተኛ ሚና እንዳለው ነው የደቡብ ክልል ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው የተናገሩት። መላው የደቡብ ወጣቶች በእንዲህ አይነት ተግባር ካሁን ቀደምም ብዙ ተሰማርተዋል። የተበታጠሰም ቢሆን በአካባቢያቸውም አካባቢያቸው ያለው ህብረተሰብ ሲያገለግሉ ቆይተዋል። በተለያየ የግብርና ልማት ስራ ተሰማርተዋል። አቅመ ደካሞችን በመደገፍ ተሳትፈዋል። በመሰረተ ልማት ግንባታ ተሳትፈዋል። ተማሪዎችን በማዘጋጀት በማስተማርም ተሳትፈዋል። በጤና አገልግሎትም ደም በመለገስም በብዙ አይነት የበጎ ፈቃድ አገልግሎት ውስጥ ከአሁን ቀደምም በተበጣጠሰም ቢሆን ሲያደርጉት ነበረ። ይህንን የበለጠ በተደራጀ መንገድ እንዲሄድ እና ደግሞ የበለጠ ባህል እንዲሆን እንዲሰራበት በመንግስት በኩል አሁን የተነደፈው ብሔራዊ ፕሮግራም በእኛ በደቡብ ክልልም የበለጠ ተጠናክሮ የሚቀጥልበት ሁኔታዎች በሚቀመጠው አገር አቀፍ አሰራር መሰረት በእኛም በኩል ዝግጅት የምናደርግ ነው የሚሆነው። ፋና ብሮድካስቲንግ ኮርፖሬት ያናገራቸው በጎ ፈቃደኞች ከስልጠና በኋላ በሚመደቡበት የሀገሪቱ ክፍል ወገኖቻቸውን ለመርዳት ዝግጁ መሆናቸውን ገልጸዋል። እኛ ለሀገራችን በጣም መልካም የምንመኝ ከሆነ በአካባቢያችን ቆሻሻ ካለመጣል ነው ምንጀምር። በጣም መልካም ማድረግ የምንፈልግ ከሆነ መንገድ ላይ ሽንት ባለመሽናት ነው የምንጀምረው። ስለዚህ ከአካባቢ ነው የሚጀምረው። ትልቅ ትኩረት ሊደረግበት የሚገባው የአንድ ሰው ዋጋ ነው። አሁን የአንድ ሰው ዋጋ ስንት ነው? የኔ ዋጋ ስንት ነው? ስለዚህ የአንድ ሰው ዋጋ በጣም ትልቅ ነው። ዋጋ ያለው ነገር ነው ሰው ማለት እና ያንን ትልቅ ተጽዕኖ ፈጥረን ንቅናቄውን ማድረግ አለብን ብዬ አስባለሁ። ባልጠበቅነውና ባላሰብነው መንገድ የሚከፍለን ነገር ነው ማለት አሁን ለምሳሌ እኔ እዚህ ጋር በምንላክበት አገር ላይ ለምሳሌ ግብርና ላይ ያሉ ሰዎችን ብናግዛቸው ርምን ብንል ወደፊት ያ ሰው የሆነ ቦታ ላይ እኔ ማድረግ በማልችለው ሁኔታ ላይ ሊረዳኝ የሚችል ሰው ሊሆን ይችላል እና ያንን በማድረጌ ራሴን እንጂ የምጠቀመው ለዛ ሰው አይደለም፣ ለራሴ ስለማደርገው ነገር ነው ማለት ነው። በአካውንቲንግ ነው ተምሬ የጨረስኩት እና ያው በማንኛውም የስራ መስክ ላይ ማድረግ ያለብኝን በጎ አድራጎት ተሳትፎ ለማድረግ ዝግጁ ነኝ፣ በሙያዬም ከሙያዬም ውጪ ማለት ነው። በጎ ፈቃደኞቹ ካደጉበት ቀይ ወደ ሌላ ሀገራቸው ክፍል ተመድበው አገልግሎቱን ለመስጠት በሀገሪቱ አንዳንድ አካባቢዎች የሚታዩ የጸጥታ ችግሮች ሳንካ እንዳይፈጥርባቸው ስጋት አለ። የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚልና
የደቡብ ክልል ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው ግን ዋነኛው የሰላሙ ባለቤት ማህበረሰቡ ሊያግዟቸው የሚሄዱ ወጣቶችን ይጠብቋቸዋል፣ የመንግስት የጸጥታ አካላትም በኪስ ቦታዎች እየታዩ ያሉ የጸጥታ ችግሮችን በአፋጣኝ ለመፍታት እየሰሩ ነው ብሏል። ህብረተሰቡ እንደምናውቀው አጠቃላይ ባህሉ ሰው ወዳድ፣ ሀገር ወዳድ፣ ሰው አክባሪ፣ እንግዳ ተቀባይ ነው። የትኛውም የሀገራችን ጫፍ ብንሄድ እነዚህን ወጣቶች እንደ ራሱ ልጆች ተንከባክቦ ባህሉን ወጉን እንዲያውቁ ማንነቱን በደንብ እንዲያውቁ የማድረግ እድልም ይፈጥራሉ ብለን እናምናለን። ለእነዚህ ልጆች ጥላ ከለላቸው ህዝቡ ነውና ብዙም ከሰላም አንጻር ያን ያህል ከጸጥታ አንጻር ያን ያህል መስጋት አይኖርባቸውም። ህብረተሰቡ ራሱ ተገቢውን ጥበቃ ያደርጋል። የጸጥታ አካላትም በየደረጃው በየቦታቸው የራሳቸውን ኃላፊነት ይወጣሉ የሚል እምነት ነው ያለኝ። ማህበረሰቡ በጣም ይወዳል። እንዲህ አይነት አገልግሎት ለሚሰጥ ሰው ክብር ይሰጣል። ልጆቹ ናቸው ይህን ስራ ለመስራት ወደ እሱን ለማገዝ ወደ እሱ በሚመጡበት ወቅት የበለጠ አቅፎ ተንከባክቦ እና ከራሱን ባህል አስተምሮ ወጣቶቹን የበለጠ ሙሉ ሰው እንዲሆኑ ለራሳቸው ሙሉ ሰው እንዲሆኑ እውቀት እንዲያገኙ እና የበለጠ ስብዕናቸው እንዲገነቡ እና ኮንፊደንሳቸው የበለጠ እንዲያጠናክሩ ማህበረሰቡም እንደሚያግዛቸው ምንም ጥርጥር የለውም። እኛ እንደ መንግስትም ደግሞ በዚህ ስራ ሲሰማሩ በሄዱበት ሁሉ ወጣቶቻችን የተነሱበትን ዓላማ አሳክተው እንዲመለሱ ተገቢውን ክትትልና ድጋፍም የምናደርግላቸው ነው የሚሆነው። በብሔራዊ የበጎ ፍቃድ የማህበረሰብ አገልግሎቱ የመጀመሪያ ዙር የሚሳተፉ 10,000 ወጣቶች በቅርቡ በሚከፈተው የስልጠና ማዕከል ስልጠና ወስደው ወደ ተለያዩ ሀገሪቱ ክፍሎች ይመደባሉ። ስልጠናዎቹም ወጣቶቹን በአስተሳሰብ ክህሎትና ስፖርታዊ ብቃት ያንጻሉ ተብሎ እንደሚጠበቅ ነው የተገለጸው።